ሱዳንን የርስ በርስ ጦርነት ለማስቆም የተፋላሚ ኃይላት መሪዎች ፊት ለፊት ተገናኝተው ይነጋገራሉ የሚለው ተስፋ እየተመናመነ ነው። ሱዳንን ጨምሮ 7 አባል ሀገራትን የሚያስተናብረው የምስራቅ አፍሪካ የልማት በይነመንግስታት ባለስልጣን ኢጋድ በመጻሩ የሱዳን ጦርና የፈጥኖ ደራሽ ኃይል አዛዦችን በግሪጎሪያኑ ታህሳስ ማብቂያ በግልጽ አገናኝቶ ለማነጋገር አቅዶ ነበር። ይሁንና የሱዳን ጦር ኃይል አዛዥ ጀነራል አብዱል ፈታህ አልቡርሃንና የፈጥኖ ደራሹ ኃይል አዛዥ ጀነራል መሐመድ ሐምዳን ሐምዲቲ ዳግሎ ማረጋገጫ ባለመስጠታቸው ቀጠሮ ወደ ጥር መጀመሪያ ተዛውሮ ነበር። ጀነራል አብዱል ፈታህ አልቡርሃን በቅርቡ እንዳሉት ግን ጦራቸው ሱዳንን ሙሉ በሙሉ እስኪቆጣጠር ድረስ ከፈጥኖ ደራሽ ኃይል አዛዥ ጋር የሰላም ስምምነት አይፈርምም አይታረቁም። የፈጥኖ ደራሹ ጦር አዛዥ ጀነራል መሐመድ ሐምዳን ወይም ሐምዲቲ ዳግሎ የሱዳን የሲቪል ዲሞክራሲያዊ ኃይላት ከተባለው ስብስብ መሪና ከቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ ጋር ባለፈው ሳምንት አዲስ አበባ ውስጥ መነጋገራቸው የጀነራል አልቡርሃንን ወገኖች ክፉኛ አስቆጥቷል። የየመን ሁቲዎች ቀይ ባህር ላይ የሚቀዝፉ መርከቦችን ማጥቃታቸው ሌላ ጦርነት ከማቀጣጠሉ በፊት በአስቸኳይ መቆም እንዳለበት ኢጣሊያ አሳሰበች። የየመን ሁቲዎች እስራኤል በጋዛ ፍልስጤማውያን ላይ የምትፈጽመውን ግድያ በመቃወም በቀይ ባህር ላይ ወደ እስራኤል የሚጓዙ መርከቦችን በተደጋጋሚ እያጠቁ ነው። የዩናይትድ ስቴትስና የብሪታንያ ጦር ኃይላት ትናንት ከየመን የተነሱና የተወነጨፉ ያሏቸውን 18 ሰው አልባ አውሮፕላኖች ወይም ድሮኖችና 3 ሚሳይሎች መጥተው መጣላቸውን አስታውቀዋል። የኢጣሊያ መከላከያ ሚኒስትር ጎይዶ ፕሮሴቶ በመርከቦች ላይ የሚፈጸመውን ጥቃት የሌላ ጦርነት መዘዝ ትልቅ ችግር ብለውታል። ሚኒስትሩ በዚህ ወቅት 3ኛ የጦር ግንባር መክፈት የለበትም ብለዋል። ሁለቱም የዩክሬንና የጋዛ ጦርነት ናቸው። የብሪታንያ ውጭ ጉዳይ ሚኒስትር ዴቪድ ካሜሩንም ትናንት ለሀገራቸው ምክር ቤት እንደራሴዎች ባደረጉት ንግግር በቀይ ባህር ላይ በሚቀዝፉ መርከቦች ላይ ያነጣጠረውን ጥቃት ሲበዛም አደገኛ ብለውት ነበረ። ቀይ ባህር ላይ የሚደርሰው ጥቃት በጣም አደገኛ ነው። ሁቲዎች በተደጋጋሚ የሚያጠቁት እነሱ እንደሚሉት የእስራኤል መርከቦችን ብቻ ሳይሆን ሁሉንም መርከቦች ነው። እንደሚመስለኝ ይህንን በሆነ መንገድ ከግጭቱ ነጥሎ ለማየት ትንሽ ማሰብ ያስፈልጋል። በጣም ጠቃሚ ከሆኑ የመርከብ መጓጓዣ መስመሮች አንዱ ተቀባይነት በሌለው ቡድን በህገወጥ መንገድ መዘጋቱና በተደጋጋሚ መጠቃቱ ነው። የዩናይትድ ስቴትስ ጦር ማዕከላዊ እዝ ትናንት ማምሻ እንዳስታወቀው በኢራን ይደገፋሉ የሚባሉት ሁቲዎች የእስራኤልን ድብደባ በመቃወም ወደ እስራኤል የሚጓዙ መርከቦችን እንደሚያጠቁ ካስታወቁ ከግሪጎሪያኑ ህዳር 19 ወዲህ በቀይ ባህር ላይ በሚቀዝፉ መርከቦች ላይ 26 ጊዜ ጥቃት ሰንዝረዋል። የሁቲ ቃል አቀባይ ጀነራል ያህያ ሳሪዒ ዛሬ እንዳሉት ደግሞ ጦራቸው ለእስራኤል ድጋፍ ይሰጣል ያለውን አንድ የዩናይትድ ስቴትስ መርከብ በድሮንና ሚሳይል ደብድቧል። በድብደባው የደረሰ ጉዳት ስለመኖር አለመኖሩ ግን ጀነራሉ ያሉት ነገር የለም። በዩናይትድ ስቴትስ እና በምዕራብ አውሮፓ መንግስታት የምትደገፈው እስራኤል በፍልስጤም ህዝብ ላይ የምታደርሰው ግድያ፣ ድብደባና ሊባኖስና ሶሪያን ማጥቃቷ በአካባቢው የከፋ ጦርነት እንዳያስከትል ለመከላከል በየፊናቸው ዲፕሎማሲያዊ ጥረት የጀመሩት የዩናይትድ ስቴትስ እና የጀርመን ውጭ ጉዳይ ሚኒስትሮች ዛሬ የፍልስጤም ራስ ገዝ መስተዳደርንና የሊባኖስ መሪዎችን አነጋግረዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ካለፈው አርብ ማምሻ ጀምሮ የቱርክ፣ የቀጠር፣ የሳውዲ አረቢያ፣ የእስራኤልና የፍልስጤም ባለስልጣናትን አነጋግረው ዛሬ ማናማ ባህሬን ገብተዋል። የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቦክ በፋንታቸው ሰሞኑን ከግብፅ፣ ከእስራኤል፣ ከፍልስጤምና ከሊባኖስ ባለስልጣናት ጋር ተነጋግረው ዛሬ ሊባኖስ የሰፈረውን የተባበሩት መንግስታት ድርጅት ታዛቢ ቡድንን ይጎበኛሉ። ሐማስ እስራኤልን ካጠቃ ካለፈው መስከረም 26 ወዲህ ብሊንከንና ቤርቦክ አካባቢውን ሲጎበኙ ያሁኑ አራት። እስራኤል በጋዛ ሰርጥ ላይ የምትፈጽመው ድብደባና ግድያ ዛሬም እንደቀጠለ ነው። የፍልስጤን ባለስልጣናት እንዳስታወቁት አራተኛ ወሩን በያዘው የእስራኤል ጥቃት ከ23 ሺህ በላይ ፍልስጤማውያን ተገለዋል፣ ከ58 ሺህ የሚበልጡ ቆስለዋል። የዓለም ጤና ድርጅት የአስቸኳይ ሕክምና ቡድን አስተባባሪ ሼን ካሴይ እንደሚሉት ደግሞ ሕክምና በማጣት በርካታ ፍልስጤማውያን እየሞቱ ነው።
and their families are risking their lives. ህሙማንን በየተሰቦቻቸው ህክምና ሲፈልጉ ይሞታሉ። ስለዚህ እነዚህ ቁጥሮች ከተገደሉት ከ22000 ከሚበልጡትና ከቆሰሉት 58000 መካከል ብዙዎቹ መታከሚያ ቢያገኙ ኖሮ ጉዳታቸው ሊታከም የሚችል ነበር። የቀዶ ህክምና ባለማግኘታቸው እንዳልመታደል ሆኖ እጅ አሊያም እግራቸውን የተቆረጡ አሉ። የዓለም የጤና ድርጅት ለጋዛ ህዝብ መድኃኒትና የህክምና መሳሪያ ለማድረስ ዛሬ ይዞት የነበረውን እቅድ ለመሰረዝ ተገድዷል። የድርጅቱ የበላይ ኃላፊ ቴዎድሮስ አድሃኖም እንዳሉት ድርጅታቸው እቅዱን የሰረዘው የደህንነት ከለላ እንዲደረግለት ለእስራኤል ያቀረበው ጥያቄ መልስ ባለማግኘቱ ነው። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያና ተከታዮቻቸው በአሸባሪነት የፈረጁት ሐማስ ባለፈው መስከረም 26 ደቡብ እስራኤል ላይ በከፈተው ጥቃት 1140 ሰዎች ገሏል። ሐማስ በዚያው ወቅት ካገታቸው የእስራኤልና የሌሎች ሀገራት ዜጎች 130 ያክሉ እስካሁን አልተለቀቁም። ጀርመን ለሳውዲ አረቢያ ዳግም ጦር መሳሪያ መሸጥ ጀመረች። ሮይተርስ አገልግሎት የጀርመንን እውቅ መጽሔት ደር ሽፒግልን ጠቅሶ እንደዘገበው የጀርመን መንግስት 150 ኢቪስ ቲ የተባለውን የአየር ለአየር ተምዘግዛጊ ሚሳኤል ለሳውዲ አረቢያ እንዲሸጥ ወስኗል። የሳውዲ አረቢያ መሪዎች ታዋቂውን ጋዜጠኛ ጀማል ካሾጊን ማስገደላቸው ከተነገረ ካለፈው ጥቅምት 2011 ወዲህ ጀርመን ለሳውዲ አረቢያ ጦር መሳሪያ መሸጥ አቁማ ነበር። የጀርመን ተጣማሪ መንግስት ገዳውን ያነሳበት ምክንያት በግልጽ አልታወቀም። ደር ሽፒግል ከጀርመን የኢኮኖሚ ሚኒስቴር ያገኘውን ሰነድ ጠቅሶ እንደዘገበው ግን የፌደራል መንግስቱ የጸጥታ ምክር ቤት ሚሳኤሎቹ ለሳውዲ አረቢያ እንዲሸጡ ወስኗል። የመጽሔቱ ዘገባ ከተሰራጨ በኋላ የጀርመን መንግስት ቃል አቀባይ ስቴፋን ሄበርስትራይት ሚሳኤሎቹ ወደ ሳውዲ አረቢያ እንዲላኩ መንግስታቸው ማጽደቁን አረጋግጠዋል። ምዕራባውያን መንግስታት ለዩክሬን የሚሰጡትን የገንዘብና የጦር መሳሪያ ድጋፍ አጠናክረው እንዲቀጥሉ ፕሬዚደንት ቮልዲሚር ዘሌንስኪ በድጋሚ ጠየቁ። ዘሌንስኪ ከሶስቱ የቦልቲክ ሀገራት ዛሬ ሊቱዌኒያን ሲጎበኙ እንዳሉት ምዕራባውያን መንግስታት ለዩክሬን የሚሰጡትን እርዳታ ባዘገዩ ቁጥር የሩሲያው ፕሬዚደንት ቭላድሚር ፑቲን ይጠናከራሉ። ሩሲያ ዩክሬንን ከወረረች ሁለት ዓመት ሊደፍን አንድ ወር ከሁለት ሳምንት ግድም ነው የቀረው። ምዕራባውያን መንግስታት ላለፉት ሁለት ወራት ለዩክሬን በመቶ ቢሊዮን ዶላር የሚቆጠር ጦር መሳሪያ፣ ወታደራዊ ስልጠናና መረጃ ቢያቀብሉም ሩሲያ በኃይል የያዘቻቸውን የዩክሬን ግዛቶች ማስለቀቅ አልቻሉም። የዩክሬኑ ፕሬዝደንት ፑቲንን ካልጨረስናቸው አያርፉም እያሉ ነው። ዜሌንስኪ ከሊቱዌኒያ በተጨማሪ ላቲቪያና ኢስቶኒያንም ይጎበኛሉ ተብሎ ይጠበቃል። የሱዳን ተፋላሚ ኃይላት መሪዎችን ፊት ለፊት አገናኝቶ ለማደራደር የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የያዘው እቅድ በሰበብ አስባቡ እየተደናቃቀፈ ነው። አስረኛ ወሩን ያስቆጠረውን የሱዳንን የእርስ በርስ ጦርነት ለማስቆም ኢጋድ የተፋላሚ ኃይላት መሪዎች ባለፈው ወር ለማደራደር አቅዶ ነበረ። የየመን ሁቲዎች በቀይ ባህር ላይ በሚቀዝፉ መርከቦች ላይ የከፈቱት ጥቃት ሌላ ጦርነት ሳያስከትል መቆም እንዳለበት ኢጣሊያ አሳሰበች። የዩናይትድ ስቴትስና የብሪታንያ ጦር ኃይላት ሁቲዎች ትናንት ማታ የሰነዘሩትን ጥቃት ማክሸፋቸውን አስታውቀዋል። ሁቲዎች ግን አንድ የአሜሪካ መርከብን መተን አልባዎች ናቸው። ጀርመን ለሳውዲ አረቢያ ዘመናዊ የአየር ለአየር ተምዘግዛጊ ሚሳኤሎችን ለመሸጥ ወሰነች። የሳውዲ አረቢያው ጋዜጠኛ ጀማል ካሾጊ ከተገደለ ወዲህ በርሊን ለሪያድ ጦር መሳሪያ መሸጥ አቁማ ነበረ። የጀርመን ተጣማሪ መንግስት የቀድሞውን ውሳኔ የሻረበትን ምክንያት በግልጽ አላሳወቀም።